ሰተ ዜና የፕሪቶሪያው ስምምነት በአፋጣኝ እንዲተገበር ፓርቲዎች ጠየቁ እየጨመረ የመጣው የዜጎች እገታ በመንግስት በቂ ትኩረት አልተሰጠውም ተባለ ከውጪ የእስራኤልና ሐማስ ጦርነት ተባብሶ የሚቀጥል ከሆነ ዓለምን 2 ትሪሊዮን ዶላር እንደሚያሳጣው ተገለጸ ሰላም ጤና ስትለን ተመልካቾቻችን ከኢሳት ቴሌቪዥን የሰዓቱን ዜና እነሆ ከዜናው ጋር እመቤት አክሊሉ በምልክት ቋንቋ ደግሞ ዳዊት ጎሳዬ አብረናችሁ ቆይታ እናደርጋለን እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ በፕሪቶሪያው የሰላም ስምምነት መሰረት ያልተፈጸሙ ጉዳዮች በአፋጣኝ እንዲተገበሩ ፓርቲዎች ጠየቁ ተፎካካሪ ፓርቲዎች የስምምነቱን አንድ አመት በማስመልከት መግለጫ አውጥተዋል በመግለጫቸውም ስምምነቱ የሁለቱን አመት ጦርነት ከማስቆም ባሻገር ያለውን ሂደት ና አፈጻጸም በመተቸት በአፋጣኝ ክፍተቶች ሊሞሉ እንደሚገባ አሳስበዋል ቅድስ ስፋ ዝርዝር አላት በርካታ ዜጎችን ለሞት ለአካል ጉዳትና ለስደት የዳረገው የትግራይ ጦርነት የዛሬ ዓመት ጥቅምት 23 ቀን 2015 ዓ ም በደቡብ አፍሪካ ፕሪቶሪያ ላይ በመንግስትና በህወሀት መካከል በተደረሰው ስምምነት እየተቋጨ መሆኑ ይታወሳል ስምምነቱን ተከትሎ ጥቅምት 29 ቀን 2015 ዓ ም የፌዴራል መንግስትና የህወሀት ከፍተኛ የጦር አመራሮች በኬንያ መዲና ናይሮቢ ተገናኝተው በፕሪቶሪያ የተደረሰውን የሰላም ስምምነት ዝርዝር አተገባበር ሁኔታ ላይ መክረዋል የሰላም ስምምነቱ ካካተታቸው ጉዳዮች መካከል አስቸኳይ የተኩሳቁም ማድረግ በኢትዮጵያ ውስጥ የሚገኙ የውጭ ኃይሎችን ከኢትዮጵያ ድንበር ማስወጣት በትግራይ ክልል ሁሉም አካባቢዎች አስቸኳይ የሰብአዊ ድጋፍ ማድረስ የተቋረጡ ማህበራዊና ኢኮኖሚያዊ አገልግሎቶች በአፋጣኝ ማስጀመር በትግራይ ክልል ጊዜያዊ አስተዳደር ማቋቋም በኢትዮጵያ ውስጥ አንድ የመከላከያ ኃይል ብቻ እንዲኖር ማድረግ ና የህውሀት ትጥቅ መፍታት ህውሀትን በአሸባሪነት የፈረጀው የመንግስት ውሳኔ መነሳት ይገኙበታል የስምምነቱን አንድ ዓመት አስመልክቶ መግለጫ ያወጣው ነጻነትና ኩልነት ፓርቲ ለጦርነቱ በአፋጣኝ መቆም ከፍተኛ ጥሪ ሲያደርግ መቆየቱንና የፕሪቶሪያውን የሰላም ስምምነት በጽኑ መደገፉን አስታውሷል ይህ በእንዲህ እንዳለ የሰላም ስምምነቱ አንደኛ ዓመት ሲከበር ስምምነቱ የሁለቱን ዓመት ጦርነት ከማስቆም ባሻገር በተለይም በትግራይ ክልል ሰላምና መረጋጋትን ከማረጋገጥ አንጻር ያስገኘው ፋይዳ በትግራይና በፌዴራል መንግስት መካከል ያለው ግንኙነትና መተማመን የደረሰበትን ደረጃ ዳግም የግጭት ምክንያት ሊሆኑ የሚችሉ ጉዳዮች የስጋት ደረጃና ሌሎችም ጉዳዮች የሚፈቱበት አግባብ በጥንቃቄ ሊፈተሹ እንደሚገባ ነው በመግለጫው ያነሳው ከዚህም ባሻገር በጦርነቱ ምክንያት የወደሙ የትግራይ የአማራና የአፋር ክልል መሰረተ ልማቶች በተቻለ አቅም ባጠረ ጊዜ እንዲገነቡ ማዕከላዊ መንግስት ድጋፍ እንዲያደርግ ግም እንዲሁ የወልቃይትና የራያ አካባቢዎች ጉዳይ ህጋዊና ፍትሐዊ መልስ ያገኝ ዘንድ የትግራይ የአማራና የፌዴራል መንግስት እንዲሁም ሌሎች የሚመለከታቸው አካላት የበኩላቸውን እንዲያደርጉም ጠይቋል የትግራዩን የሰላም ስምምነት እንደ ጥሩ ተሞክሮ በመውሰድ በሌሎች የሀገሪቱ አካባቢዎች ያሉ ግጭት ቀስቃሽ የፖለቲካ ልዩነቶች በሰላማዊ መንገድ የሚፈቱበትን መንገድ ለመጠቀም መንግስትም ሆነ ነፍጥ አንግበው የሚታገሉ አካላት ልዩነቶቻቸውን በድርድር ለመፍታት የበኩላቸው እንዲያደርጉ ነፃነትና እኩልነት ፓርቲ ጥሪ አቅርቧል አንድ ዓመት የሞላው የፕሪቶሪያው የሰላም ስምምነት አፈጻጸም ከምን ደረሰ በሚል ጥያቄ መግለጫውን የጀምረው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበኩሉ መንግስት ቅራኔዎችን በውይይት ለመፍታት ካደረጋቸው ስምምነቶችና የውይይት ሙከራዎች በተሻለ መልኩ የፕሪቶሪያውን ስምምነት መልካም የሚባል ጅማሮ ነው ብሎታል አፈጻጸሙ ላይ ግን በመንግስት በኩል በታየ ዳተኝነትና ግልጸኝነት መጉደል ስምምነቱ መፈጸም አለመፈጸሙ ሰላሙን ከስምምነቱ ጋር ተያይዞ የተገኙ ውጤቶችንና ያጋጠሙ ተግዳሮቶችን የተመለከቱ ጉዳዮችን የሚያመላክቱ መረጃዎች በአግባቡ ሲቀርቡ መመልከት አለመቻሉን ኢዜማ በመግለጫው ጠቅሷል ከዚህ አለፈሲልም ሲልም በተለያየ ጊዜ የህውሀት አመራሮች በተለያዩ መድረኮች ላይ የሚያሰሙት ግጭት እና ተጨማሪ ውጥረቶችን የሚያጭሩ ገለጻዎችን መንግስት አይቶ እንዳላየ በዝምታ ማለፉን ብሎም ማብራሪያ አለመስጠቱ ስምምነቱ በተባለው መልኩ ከመፈጸም ይልቅ በተቃራኒው እየሄደ ሆን ይሆን የሚያስብል ስጋት ውስጥ እንደከተተው ማክሏል ይህ የመንግስት ቸልተኝነትና በተለያየ ጊዜ የሚሰጡ ምክራ ሀሳቦችን አልሰማባይነት ለሌሎች ችግሮችም ሆነ አሁን በአማራ ክልል ለተፈጠረው የሰላም መደፍረስ ድርሻው ቀላል የሚባል ካለመሆኑን በተጨማሪ በክልሉ ላይ ለተፈጠረው ችግር ምክንያትነት ተብለው ከሚጠቀሱት ጉዳዮች መካከል ቀዳሚው ነው ብሎ እንደሚያምን ነው የገለጸው በመሆኑም መንግስት ከስምምነቱ ጋር የተያያዙ መረጃዎችን በተገቢው ወቅትና ሁኔታ ለህዝብ የማድረስ ከፍተኛ ድክመቱን አርሞ የዚህን ስምምነት የአፈጻጸም ሂደት ምን ደረጃ ላይ እንደሚገኝና የገጠሙ ችግሮች ካሉም በይፋ ለህዝብ እንዲያሳውቅ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጠይቋል በኦሮሚያ ክልል ከጊዜ ወደ ጊዜ እየጨመረ የመጣው የዜጎች እገታ በመንግስት በኩል በቂ ትኩረት እንዳልተሰጠው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ አመለከተ በዜጎች ላይ ከፍተኛ የሆነ የሰብአዊ መብት ጥሰትን እያስከተለ የሚገኘው እገታ በተለይ በክልሉ ምስራቅና ሰሜን ሸዋ ዞን የተለያዩ ወረዳዎች ላይ መስፋፋቱን አስታውቋል የፌዴራሉና የክልሉ መንግስት ለዜጎች ደህንነት ቅድሚያ በመስጠት ወንጀሉ እንዲቆም ብሎም የድርጊቱ ፈጻሚዎችን ተጠያቂ ለማድረግ በቁርጠኝነት መስራት እንዳለባቸው ሲያደርጓቸው አሳስቧል ሃይማኖት ደስታ ተጨማሪ አለው ባለፉት ጥቂት ዓመታት አልፎ አልፎ በተለያዩ አካባቢዎች እንደሚፈጸም የሚገለጸው እገታ አሁን ላይ በአብዛኛው የአገሪቱ ክፍል ማጋጠሙን የሚገልጹ መረጃዎች መስማት እየተለመደ መጥቷል በተለይ በኦሮሚያ ክልል በታጠቁ አካላት የሚፈጸም እገታ መጨመሩም በተደጋጋሚ እየተገለጸ ይገኛል ታጋቾችን ለማስለቀቅ ጥቂት ከማይባሉ ሺ ብሮች ጀምሮ እስከ ሚሊዮኖች ድረስ ለመክፈል እየተገደዱም በርካቶች ስለመሆናቸው ይስተዋላል እየተፈጸሙ ያሉ ገታዎች በርካቶችን ለማህበራዊና ኢኮኖሚያዊ ምስቅልቅሎች እየዳረጉ እንደሚገኝ ይሳት ታግተው የተለቀቁ ዜጎችና ቤተሰቦቻቸውንም በማነጋገር ዘገባ መስራቱ ይታወቃል ከዚሁ ጋር ተያይዞ የኢትዮጵያ ሰብአዊ መብቶች ጉባኤ ሰመጉ ኢትዮጵያውያን እንዲሁም የውጭ ሀገር ዜጎች ላይ በታጠቁ ቡድኖች እየተፈጸመ ያለው ገታ ከጊዜ ወደ ጊዜ እየጨመረ የመጣና ከፍተኛ የሆነ የሰብአዊ መብት ጥሰትን እያስከተለ ይገኛል በማለት ትኩረት እንዲሰጠው እየጠየቀ ይገኛል ከቅርብ ጊዜ ወዲህ በተለይ በኦሮሚያ ክልል በታጣቂዎች የሚፈጸሙ ጥቃቶችና ገታዎችን የፌዴራል መንግስትና የክልሉ መንግስት እንዲያስቆሙ ቢጠይቅም ጥያቄው ግን በቂ ትኩረት እያገኝ እንደማይገኝ ኢሰመጉ አመልክቷል አቶ ተስፋ የገመቹ የኢሰመጉ ምክትል ዋና ዳይሬክት ዳይሬክተር ናቸው እንግዲህ የኢትዮጵያ ክፍሎች በተለይ ደግሞ ኦሮሚያ አካባቢው ላይ በዚህ ቀደምም ሰፋ ያሉ እገታዎች ነበሩ እንደገናም ደግሞ መልኩን ቀይሮ የውጭ ሀገር ዜጎችን ጭምር እገታዎችን እያየን ነው እና በቂ ትኩረት እንዳላገኘ ነው በእኛ ምነት ታዘብ ምክትል ዋና ዳይሬክተሩ አሁን ላይም እገታው እየተባባሰ መምጣቱን ይገልጻሉ ከዚህ በፊትም እንደምናውቀው አማራ ክልልም በግልጽ የታወቀው ማለት ነው አንድ ስራ ላይ እንደታገዙ ይታወቃል የተለያዩ ቦታዎች ላይ መልካቸው በተለያየ መልክ ይሁን እንጂ እነዚህ እገታዎች አሉ ግን ሲግኒፊካንት የሆነና በተደጋጋሚ እንግዲህ እየታየ ያለው በኦሮሚያ ክልል ምስራቅ ሰሜን ሸዋ ዞኖች አካባቢ ነው የተገደሉ ሰዎች ኢቨን ከየኛ ቦርድ እንኳን ምክትል ሰብሳቢ ወንድም ጭምር ተገሏል በግልጽ ለመናገር እና እንደዚህ አይነት ስራዎች በጣም እየሰፉ ነው ያለ የፌዴራሉ የክልሉ መንግስት ለዜጎች ደህንነት ቅድሚያ በመስጠት ወንጀሉ እንዲቆም ማውገዝን ጨምሮ ብሎም አስፈላጊውን ክትትል በማድረግ የድርጊቱ ፈጻሚዎችን በህግ ተጠያቂ ለማድረግ አሁንም በቁርጠኝነት መስራት እንዳለባቸው ምክትል ዋና ዳይሬክተሩ አሳስበዋል በሰዎች መዘዋወር ላይ ተጽዕኖ እያደረስ ያለውን የአካል ደህንነት ላይ እንግዲህ ከፍተኛ የሆነ ጥፈት እያስከተል ያለውን የህግት አስራ ማስቆም አለበት ነው የምንለው መንግስት ስንል የክልሉ መንግስት እንደዚሁም ደግሞ የፌዴራል መንግስት በጋራ በመሆን እርምጃ መውሰድ አለባቸው ስለዚህ ሰው በሰላም ወጥቶ መግባት የሚችልበት ሁኔታ ጥያቄ ውስጥ እየገባ በፌዴራልና በክልል የሚገኙ የሚመለከታቸው የመንግስት የጸጥታ አካላትም ለማህበረሰቡ በቂ ጥበቃ በማድረግ ከስጋት ነፃ የሚሆንበት መንገድ እንዲያመቻቹ ኢሰመጉ ጥሪውን አቅርቧል በማዕከላዊ ኢትዮጵያ ክልል ባህድያ ዞን ሾኔ ከተማ ለመንግስት ሰራተኞች ደሞዝ አለመከፈሉን መምህራንና የጤና ባለሙያዎች ተናገሩ የጤና ተቋሙ ኃላፊ ችግሩን መፍታቱን ሲናገሩ የትምህርት ጽፈት ቤት ኃላፊ ምላሽ ለመስጠት ፈቃደኛ አልሆኑም ትርሲት ዝርዝር አላት በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ከተማ አስተዳደር ትምህርት ቤቶችና ጤና ተቋማት ደሞዝ ባለመከፈሉ ችግር ውስጥ መሆናቸውን አስታወቁ ለኢሳት አስተያየታቸውን ከሰጡት መካከል ስማቸው እንዲገለጽ ያልፈለጉ የሾኔ ሆስፒታል ሰራተኛ ሆስፒታሉ ብቁ ባለሙያዎች ቢኖሩትም በአስተዳደራዊና በሀላፊዎች ችግር ምክንያት ተቋሙና የተቋሙ ሰራተኞች አሳሳቢ ሁኔታ ላይ እንደሚገኙ ተናግረዋል ይሄ ችግር የጀመረው ዛሬ አይደለም የዛሬ አመት ከቅደም ጀምሮ ነው ከተማ ችግር የጀመረው ሶስት ሲናር ያለበት ነው ቤታ ብድሻን ሳድጅካል ሁለት ሲኖር ያለበት ግቢ ነው በፕራይመሪ ደረጃ ይናል ሲኖር የትም ይናል የመስራት አቅኝ ያለ ባለሙያ እያለ ግን ማስተዳደር ችግር በውስጥ ባሉ አንዳንድ በማኔጅመንት ችግር የተነሳ ውስጥ አሉ እየወደቃል አስራ አምስት ቀን ሙሉ ስራ ዝግ ነበረ በግቦ ጦር ላ ብዙ ነገር ጽፈና ረቂቅ አዘጋጅተ ወደ አምስት ስድስት ጅ ሚሊዮን ነው አጠቃላይ ችግሩን ችግሩን አወተዋየን እና ደሞዝ ለምድን ያልተከፈለን ስምል የዞኑ እሳቴ ነበረው ባህሉ በቴቦም ይባላለ ተወካዩ ነው ለሞዜ ዞኑ ልክ ያለ ብሎን እስከ መስከረም ድረስ ሰማአምስት ልክ ያለው ሀያ አምስት ፐርሰንቱን ከውስጥ ገሚክፈል ብዬ እስከ መስከረም ድረስ ከፍያ አለው እኔ ጋር የቀራ ብር የለም ሲል ማስረጃ ምንድን ነው ብዬ ጠይቅ ያለው ብሎን ማስረጃ ደግሞ አቅርበውኛል የዞኑ ፋይናንስ ሀላፊ በባንክ ስሊፕ ለሾኔ ከተማ አስተዳደር የተላከውን ገንዘብ እስከ መስከረም ድረስ የተላከውን ስሊፕ አሳይተውን በማስረጃ አስደግፈው እኛ ከፍላነ ችግሩ ያለው እዛ ከተማ ውስጥ ነው አለ በተመሳሳይም በከተማው የሚገኙ ትምህርት ቤቶች ለመምህራን ደሞዝ ባለመከፈሉ ለተለያዩ ችግሮች መጋለጣቸውን አንስተው በዚህም ትምህርት ቤቶች የመማር ማስተማር ሂደት ላይ እንዳልሆኑ አስታውቀዋል እኛ ያው ትምህርት የትምህርት ስራ እስካሁንም አልተጀመረም አዋጅ ትምህርት ሚኒስቴር ያወጣው ከመስከረ ማስራረት ጀምሮ ያው ትምህርት እንደሚጀመር በይፋ ነው ይፋ የተደረገልን እንደ ከተማ አስተዳደሩ አንጋፋ ስኮሎችንም ጨምሮ አስራ አንድ ትምህርት ቤት አለሽ ሆኔ ከተማ አስተዳደር ላይ አስተዳደር ስል ውስጥ ያሉ ተማሪዎች ብቻም ሳይሆኑ በአጠቃላይ የተለያዩ አጎራባ ዞኖች ለምሳሌ ከውዳይታ ዞን ከአላባ ዞን እየመጡ የሚማሩበት ነው በጣም አንጋፋ ትልቅ ተቋም ነው ሀይስኩሉ እዛ የሚማሩ ተማሪዎች እስካሁን ትምህርት ማገኘት አልቻሉ ከሀይስኩል በታች ያሉ እስከ ጁኒየር ና ኤሌመንታሪ የምንላቸው ትምህርት ቤቶች እስካሁን ድረስ ትምህርት እየተሰጠ ችግሩ መንስ ያው ለመወዝ ማጣታችን ነው ዞኑ እስካሁን ምንም ያበጅልን መፍት የለም አንደኛ ያው ተማሪውም አልተማረም ህብረተሰቡም እየተጎዳ ነው መምሩም ስነልቦናዊ ኢኮኖሚያዊ ቀውሶች በብጫነ ሁኔታ ደርሶበታል የሀዲያ ዞን ሾኔ ከተማ አስተዳደር ጤና ጽፈት ቤት ሀላፊ የሆኑት በሀይሉ ዳዊት በዞኑ የሚገኘው የሾኔ አንደኛ ደረጃ ሆስፒታል አገልግሎት እየሰጠ መሆኑን ገልጸው ከደሞዝ ክፍያ ጋር ተያይዞ ችግሩ መፈታቱን ተናግረዋል አሁን ያለውት ሾኔ ሆስፒታል ግቢ ውስጥ ነኝ አጠቃላይ የአገልግሎት አሰጣቱን በሚመለከት ያሉ ጉዳዮችን እያየን በቅርበት እየሰራ ነው ያለ ነው አጋጣሚ ተቆራጡ የነበሩ ጉዳዮች ከተማ አስተዳደሩ ችግሩን በጋራ በመሆን ችግሩን በተወሰነ ደረጃ እየተፈተነ ያለው ሆስፒታሉ ሀያ አራት ሰዓት አገልግሎት እየሰጠ ነው ችግሩን የምንፈተው ጉዳዩ ከሚመለከታቸው አካላት ጋር መናበብ በመነጋገር በመስራት መፍትሄ አቅጣጫዎችንም ደግሞ እያስቀመጥን እኛው ራሳችን ችግሩን እየፈታን ለባለሙያ ምላሽ እየተሰጠ ነው ያለው ያልተሰጡ ጉዳዮች ካሉን በቀጣይነት የሚሰጡ ነው የሚሆነው የማዕከላዊ ኢትዮጵያ ክልል ትምህርት ቢሮ ሀላፊ አቶ አስከብር ወልዴ ከመምህራን ደሞስ ክፍያ አለመፈጸም ጋር ባነሳንላቸው ቅሬታ ስራ ላይ መሆናቸውና መልሰው እንደሚደውሉልን ቢያሳውቁንም ይህንን ዘገባ እስካጠናከርንበት ሰአት አልደወሉልንም። በስልካቸው ደጋግመን ብንደውልላቸውም ስላላነሱልን ምላሻቸውን ለማካተት አልቻልንም በምዕራብ ወለጋ ዞን ቤጊ ወረዳ በረሃብ የተጎዱ ህጻናት በህክምና እርዳታ ማገገማቸው ተገለጸ የምዕራብ ወለጋ ዞን ቡሳ ጎኖፋ ጽፈት ቤት በጦርነት የተፈናቀሉ ነዋሪዎችን ወደ መኖሪያ ቀያቸው የመመለስ ስራ መሰራቱንም አስታውቋል ሰላማዊት ሙሉጌታ ያዘጋጀችውን መሳይ ገዛኝ እንደሚከተለው ታቀርቧለች በምዕራብ ወለጋ ዞን በቆንዳና በጊ ወረዳ በጸጥታው ችግር ምክንያት ለረሃብና ለችግር የተጋለጠው የአካባቢው ማህበረሰብ ወደ ቀድሞ ሰላማዊ ህይወታቸው እየተመለሱ መሆኑን የቡሳ ጎኖፋ ምዕራብ ወለጋ ዞን ጽፈት ቤት አስታወቀ የዞኑ ቅርንጫፍ ጽፈት ቤት ኃላፊ የሆኑት ወይዘሮ ነጻነት አለማየው ለኢሳት እንደተናገሩት በጸጥታው ችግር ምክንያት የአካባቢው ማህበረሰብ ከቀየው እንደተፈናቀለ ና ለችግር እንዲጋለጥ ከማድረጉም በተለየ ህጻናት በረሃብ ተጎድተው እንደነበረም አመልክተዋል ኃላፊዋ አሁን ያለው ነባራዊ ሁኔታ መሻሻሉን መሻሻሉንና ወደ ነበረበት እየተመለሰ መሆኑን ገልጸዋል የረሃብን ችግር ለመቅረፍ የተለያዩ የመንግስትና የግል ድርጅቶች ድጋፍ እያደረጉ እንደሚገኙም አብራርተዋል መጀመሪያ የነበረው የጸጥታ ችግር ነበር በጸጥታ ችግር ምክንያት ብዙ ሰው ከቄው ተፈናቅሎ ነበር ከሁለት ሺ አስራ አራት በቆንዳላ ለ ሁለት ሺ አስራ ወር አካባቢ ነው በጊ ወረዳ ላይ ደግሞ ሁለት ጥቅምት አስራ አራት በጥቅምት ወር አካባቢ ሰው በጸጥታ ችግር ምክንያት ተፈናቅሎ በነሻንጉል ጉኖ ስጥ ነበር ከዚያ በኋላ ስራዎች ተሰርቶ የጸጥታ ችግር ከተፈታ በኋላ ህዝቡ ወደ ቀዩ ተማልሰዋል ሀላፊዋ አክለውም ጉዳት ደርሶባቸው የነበሩ ህጻናት በህክምና ተቋማት ገብተው ክትትል በማድረግ ማገገማቸውንም ገልጸዋል ታኔ ወር አካባቢ ከሰብ ችግረን ኦሻ ጋር ሆነን ጥላቱን አካሄደን ያ ነገር አገኘን ካገኘን በኋላ ደግሞ አልሚ ምግብ በጤና ቢሮ በኩልም ተልኮላቸዋል እኛም ደግሞ በእኛ በኩል የሚላቅ ምግብ አልሚ ምግብ ስላለ ተልኮላቸው አሁን አገግመዋል ማለት ነው የሞሰ ህፃንም በአካባቢው ለሚገኙ በረሃብና በችግር ለተጎዱ ሰዎች ድጋፍ እያደረጉ ያሉ አካላት ድጋፋቸውን አጠናክረው እንዲቀጥሉም የጽህፈት ቤቱ ኃላፊ ጥሪ አቅርበዋል አርሶ አደሮቹ የሚያስፈልጋቸውን ግብአቶች ተሟልቶላቸው ወደ ስራቸው እንዲመለሱ ለማስቻል የመንግስትና የሌሎች ተቋማት በይበልጥ ድጋፍ መቀጠል እንዳለበትም አሳስበዋል አርሶ አደሮቹ የሚያስፈልጋቸውን ግብአቶች ተሟልቶላቸው ወደ ስራቸው እንዲመለሱ ለማስቻልም የመንግስትና የሌሎች ተቋማት በይበልጥ ድጋፍ መቀጠል እንዳለበትም አሳስበዋል አደሩ እርሻውን እንዲያርስና ማዳበሪያ አገኝቶ ወደ ቀድሞ ኑሮ እንድመለስ የሚደረጉ ነገሮችም አሉ ግን በአንዳንድ በጸጥታ ችግር የተዳከሙ ነገሮች ስላሉ እሱን ለመመለስ ከሁሉም ሰው ስራ ይጠበቃል ማለት ነው ይሰዓት ከዚህ ቀደም የምዕራብ ወለጋ ዞን በቆንዳና በጊ ወረዳ ደርሶ የነበረውን ረሃብ በሚመለከት ዘገባ መስራቱ የሚታወስ ነው የባህር ዳር ከተማ ነዋሪዎች የስራ ጥነት ችግር የሰላም እጦት ምክንያት እየሆነ መምጣቱን ገለጹ ለወጣቶች የስራ እድል መፍጠርና ሀብት እንዲያፈሩ ማድረግ ለግጭት ጊዜ እንዳይኖራቸው ያደርጋል ብለዋል በመንግስት ተቋማት ላይ ያለው አገልግሎት አሰጣጥ መፍትሄ ሊሰጠው እንደሚገባም ተናግረዋል እውነተኛ ሆነው ለህዝብ ልማት ከሚሰሩ የመንግስት የስራ ኃላፊዎች ይልቅ ከሚያማው ጋር የሚያሙና የህዝብን ጥያቄ የማይመልሱ መበርከታቸውንም አንስተዋል የመንግስት የስራ ኃላፊዎች ለህዝብ ልማት በሚጠቅሙ ስራዎች ላይ ትኩረት አድርገው ሊሰሩ እንደሚገባም ነው የገለጹት በመጀመሪያ ደረጃ በህዝብና በመሪዎች መካከል መተማመን እንዲፈጠር መስራት ይገባል ያሉት ነዋሪዎቹ መሪዎችም በህዝብ ዘንድ ታማኝ የሚያደርጋቸውን ስራዎች መስራት እንዳለባቸው አስገንዝበዋል አዲስ አበባ ዩኒቨርሲቲና በኢትዮጵያ የቻይና ኤምባሲ የመግባቢያ ስምምነት ተፈራረሙ ስምምነቱ ለ120 ቅድመና ድረ ምረቃ ተማሪዎች ነፃ የትምህርት እድል መስጠት የሚያስችል ነው ዶክተር ሳሙኤል ክፍሌ ዩኒቨርሲቲው ከኤምባሲው ጋር ያደረገው ስምምነት የትምህርት ጥራትን በማሳደግ ብቁ መምህራን ተማሪዎችን በማፍራት ረገድ አስተዋጽኦ አለው ብለዋል አምባሳደር ዣን ዢዋን በበኩላቸው ስምምነቱ ዩኒቨርሲቲው በትምህርት ጥራት በኩል ለሚያከናውነው ስራ አዲስ እድል እንደሚሆን አንስ አንስተው ድጋፉ ተጠናክሮ እንደሚቀጥል አረጋግጧል። የአሜሪካ ዓለም አቀፍ ተራዶ ድርጅት ዩስ በኢትዮጵያ የሚተገበር የ90 ሚሊዮን ዶላር የውሃና የአካባቢ ንጽህና ፕሮጀክት ይፋ አድርጓል በኢትዮጵያ ለሚቀጥሉት አምስት ዓመታት የሚተገበረው ይህ ፕሮጀክት 9000 ሰዎችን ተጠቃሚ የሚያደርግ መሆኑም ተገልጿል ፕሮጀክቱ የውሃ አቅርቦት አገልግሎት ተጠቃሚ እንደሚያደርግ ሳኒቴሽንና ንጽህና ላይ የሚሰሩ ተቋማትን እንደሚያጠናክርም ተጠቅሷል የውጭ ዜና ሩዋንዳ አፍሪካውያን ተጓዦች ያለ ቪዛ ወደ ሀገሯ እንዲገቡ ልትፈቅድ መሆኑን የሀገሪቷ ፕሬዝዳንት ፖል ካጋሜ ገልጸዋል ፕሬዚዳንቱ ይህን የገለጹት በሩዋንዳ እየተካሄደ ባለው 23 ሶስተኛው የዓለም የቱሪዝምና የጉዞ ምክር ቤት ጉባኤ ላይ ነው ሀገሪቱ ሁሉም አፍሪካውያን ያለ ቪዛ ወደ ሀገሯ እንዲገቡ መፍቀድ የምትጀምረው እንደ ኤሮፓውያን አጣጠር ከታሳስ 31 ጀምሮ መሆኑ ታውቋል የትኛውም አፍሪካዊ በአውሮፕላን ወደ ሩዋንዳ በፈለገው ጊዜ መምጣት ይችላል ብለዋል ፕሬዚዳንት ፖል ጋጋሜ እርምጃው በአፍሪካ ነፃ የሰው ዝውውርና ነፃ የንግድ እንቅስቃሴን ለማሳደግ በእጅጉ እንደሚያግዝም ተጠቁ ተጠቅሟል የኬንያው ፕሬዚዳንት ዊሊያም ሩቶ ከቀናት በፊት እንደ ኤሮፓውያን አጣጠር ከታሳስ 31 ጀምሮ አፍሪካውያን ያለ ቪዛ ወደ ሀገራቸው መግባት እንደሚችሉ መግለጻቸውን አሶሲትድ ፕሬስ በዘገባው አስታውሷል ከሀገሪቱ ጦር ሰራዊት ጋር እየተዋጋ ያለው የሱዳን ፈጥኖ ደራሽ ኃይል መላውን የሱዳን አካባቢዎች እቆጣጠራለሁ አለ የፈጥኖ ደራሹ ምክትል ኮማንደር የሆኑት አብዱልራሂም ጀነራል ሀምዳን ዳጋሎ ኃይላቸው ወደፊት የሚያደርገውን ግስጋሴ አስቀጥሎ ሁሉንም የሱዳን ግዛቶች በቁጥጥር ስር ያስገባል ብለዋል የቡድኑ ምክትል ኮማንደር ይህን ያሉት ፈጥኖ ደራሽ ኃይሉ የሀገሪቱን ጦር ኃይል ከሱዳን ሁለተኛ ትልቅ ከተማ ማስወጣቱ ከተገለጸ ከቀናት በኋላ ነው የፈጥኖ ደራሽ ኃይሉ ሰራዊት ከወራት ውጊያ በኋላ የሀገሪቱን ጦር በማስወጣት የደቡብ ዳርፉር ዋና መዲና የሆነችውን ኛላ ከተማ ይዘዋል ምክትል ኮማንደር አብዱራሂም ሀምዳን ዳጋሎ በማዕከላዊ ዳርፉር ግዛት ከድል በኋላ ደስታቸውን እየገለጹ ለነበሩ ወታደሮች ንግግር ሲያደርጉ ወደ ተቀሩት ግዛቶች እና የጦሩ ዋና መቀመጫዎች እንዘምታለን ፈጣሪ ከፈቀደ በቁጥጥራችን ስር እናስገባቸዋለን ብለዋል የጀነራል ሀምዳን ዳጋሎ ወንድም እንደሆኑ የሚገለጸው የፈጥኖ ደራሹ ምክትል መሪ አብዱራሂም ዳጋሎ ኛላ ከተማን ለመያዝ የተደረገውን ኦፕሬሽን መምራታቸው ተገልጿል በእስራኤል ጦርና በሐማስ ታጣቂ ቡድን መካከል እየተካሄደ የሚገኘው ጦርነት ተባብሶ የሚቀጥል ከሆነ የዓለምን ኢኮኖሚ ሁለት ትሪሊየን ዶላር ሊያሳጣ እንደሚችል የምጣኔ ሀብት ባለሙያዎች ገለጹ አርነስት ኤንድ ያንግ የተሰኘው ተቋም ዋና ኢኮኖሚስት የሆኑት ግሪጎሪ ዳኮ ጦርነቱ በዓለም ኢኮኖሚ ላይ ዋጋ ንረትን በማባባስ ና የአክሲዮን ዋጋ እንዲቀንስ በማድረግ ከፍተኛ ጉዳት ሊያደርስ ይችላል ብለዋል ጦርነቱ የሚቀጥል ከሆነ የዓለም ነዳጅ ዋጋ አሁን ካለው 85 ዶላር ወደ 150 ዶላር ሊያደርሰውም ይችላል ነው ያሉት ኢኮኖሚስቱ ጦርነቱ በዚህ ከቀጠለና ነገሮች ወደ ከፋ ሁኔታ የሚለወጡ ከሆነ በ1970 ዎቹ ከነበረው የነዳጅ ቀውስ ጋር የሚመሳሰል ሁኔታ ሊፈጠር እንደሚችልም ተገልጿል በ1970 ዎቹ ተፈጥሮ የነበረው የነዳጅ ቀውስ የነዳጅ ዋጋን በበርሜል ከ140 እስከ 157 ዶላር አድርሶት እንደነበረ ይገለጻል በተያዘ በሰሜን ጋዛ በእስራኤል ጦርና በሐማስ ታጣቂዎች መካከል ከፍተኛ ውጊያ እየተካሄደ መሆኑ ተገለጸ ጋዛን በከበባ ውስጥ ማስገባቱን ያስታወቀው የእስራኤል ጦር በርካታ የሐማስ የምድር ውስጥ መሸሸጊያ ዋሻዎችን አውድም ያለው ብሏል አንዱ አለም ተስፋዬ አለው ታዋቂው ሆላንዳዊ የሥነ ምድር ተመራማሪው ፍራንክ ሁገርበርትዝ በቅርቡ ባሰፈረው ጽሁፍ ጋዛ ከምድረ ገጽ ልጠፋ እንደምትችል አስታውቆ ነበር አሁን ላይ ታዲያ በጋዛ እየሆነ ያለውን የታዘቡ ሁሉ የዚህ ተመራማሪ ንግግር መልሰው መላልሰው እንዲያጤኑት አስገድዷቸዋል እሳት የሚተፉ የእስራኤል ዘመናዊ የጦር መሳሪያዎች ጋዛን በአየር በምድርና በባህር ለ24 ሰዓታት እያነደዷት ይገኛሉ ፍልስጤማውያን በየትኛውም የጋዛ ጥግ ቢጓዙ ከእስራኤል ጥቃት ኢላማዎች ሊርቁ አልተቻላቸውም ሆስፒታሎች ይደበደባሉ የሃይማኖት ስፍራዎች ይወድማሉ የስደተኛ መጠለያዎች ሳይቀር የጥቃት ኢላማ ይደረጋሉ የትናንትናው የእስራኤል ጦር የአልቅዱስ ሆስፒታል ና የስደተኞች ካምፖች ጥቃትም ለዚህ ጉል ማስረጃ የሚሆን ነው እስራኤል ከ120 የሚልቁ የጤና ተቋማትን የጥቃት ኢላማ ማድረጓን የፍልስጤም የጤና ሚኒስቴር መረጃ ያሳያል አሁን ላይ በሰሜናዊ ጋዛ በእስራኤል እና በሐማስ ታጣቂዎች መካከል ውጊያው ተጠናክሮ ስለመቀጠሉም ዘገባዎች ጠቁመዋል የእስራኤል ጦር የሐማስ መሸሸጊያ ናቸው የሚላቸውን ዋሻዎች በቦምብ ማጋየቱንም ገልጿል የሀገሪቱ ጦር ጋዛን ሙሉ ለሙሉ ከበባ ውስጥ ማስገባቱንም አስታውቋል ሐማስ የሚጠቀምባቸው የጦር ማዘዣዎችና ሌሎች መሠረተ ልማቶችም ዋነኛ ኢላማ ነው ያለው በሌላኛው ግንባር ደግሞ ከሊባኖስ ታጣቂ ቡድን ሂዝቦላ ጋር እስራኤል ከባድ የሆነ ጦር ልትማዘዝ እንደምትችል ፍንጮች እየታዩ ነው የእስራኤል ወዳጅ ሀገራት ጭምር አሁን ላይ ጦርነቱ ጋብ እንዲል ግፊት እያደረጉ ይገኛሉ ዋነኛ የእስራኤል አጋር የሆነችው አሜሪካ ከዚህ ውስጥ የምትካተት ናት ከጠቅላይ ሚኒስትር እና ከእስራኤል ባለሥልጣናት ጋር ውይይት ለማድረግ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቴላቪቭ መግባታቸው ታውቋል የብሊንከንና የእስራኤል ባለሥልጣናት ውይይት በተለይም ንጹሐን ሰዎች ላይ የሚደርሰውን ጉዳት መቀነስ በሚቻልበት ሁኔታ ላይ ትኩረት ያደርጋልን የተባለው የውጭ ጉዳይ ሚኒስትሩ ወደ እስራኤል ሲጓዙ ጦርነቱ ከተጀመረ ጀምሮ ለሁለተኛ ጊዜ ነው በአንጻሩ የአረብ ሀገራት እስራኤል ላይ ማዕቀቦችን እንዲጥሉ ኢራን እየወተወተች ትገኛለች የኢራኑ ሃይማኖታዊ መሪ አያቶላ ሆሚኒ ተስፋ በመቁረጥና ግራ መጋባት ውስጥ ትገኛለች ሲሉ በገለጿት እስራኤል ላይ የአረብ ሀገራት ጫና እንዲያደርጉ ጠይቀዋል አሜሪካ ካለገፈቻት በቀር እስራኤል ደካማናት በቀናት ጊዜ ውስጥም አርፋ እንድትቀመጥ ልናደርጋት እንችላለን ሲሉ ሆሚኒ ተደምጠዋል የኢራን ውትወታ ምናልባትም የአረብ ሀገራትን እስራኤል ላይ ተባብረው እንዲነሱ ሊያደርግ እንደሚችል እየተጠቆመ ይገኛል ይህ ከሆነ ደግሞ ቀጠናው ወደ ላይ ትርምስ ውስጥ መግባቱ አይቀሬ ነው ይላሉ የፖለቲካ ተንታኞች ቴልቪቭ በተለይም በቅርብ ዓመታት ውስጥ ከአረብ ሀገራት ጋር ያላትን በጎሪጥ የመታየት መልክ ያለው ግንኙነት አሻሽላ ነበር በዋሽንግተን አሸማጋይነት ሱዳን ሞሮኮ ባህሬንና የተባበሩት አረብ ሜሪቶች ከእስራኤል ጋር ግንኙነታቸውን በማደስ በንግድና በተለያዩ ዘርፎች ስምምነት መፈጸማቸው አይዘነጋም ታዲያ አሁን የእስራኤል መጠነ ሰፊና ለሀፍታም ያልተቋረጠ የአየር ድብደባ ከአረብ ሀገራት ጋር ወደ መሻሻል የመጣውንና ብዙ ተስፋዎችን ያሳየውን ግንኙነት ወደ ኋላ ሊመልሰው ተቃርቧል ለዚህም ማሳያ የሚሆነው ከእስራኤል ጋር ወዳጅነቷን አዲሳ የነበረችው ባህሬን በቴላቪቭ የሚገኙትን አምባሳደሯን ወደ ሀገሯ መመለሷ ነው የሀገሪቱ ፓርላማን ቢሆን ባህሬን ከእስራኤል ጋር ያላትን ምጣኔ ሀብታዊ ግንኙነት እንዲቋረጥ ትእዛዝ አስተላልፏል የባህሬንን እርምጃ ሌሎቹም ሀገራት ሊከተሉት እንደሚችሉ ግምቶች እየተሰጡም ይገኛሉ እስራኤል ግን ሐማስን ታሪክ ሳላደርግ ጦሩን ወደ አፎቱ አልመልስም በሚለው ቃሏ ጸንታለች የተውድዳቹ ተመልካቾቻችን ከኢሳት ቴሌቪዥን የሰአቱ ዜና ይህንን ይመስል ነበር ከሌሎች ቀሪ ዝግጅቶቻችን ጋር መልካም ቆይታ እንዲሆንላችሁ ተመኘው ከዜናዎቹ ጋር እመቤት አክሊሉ በምልክት ቋንቋ ደግሞ ዳዊት ጎሳኤ አብረናችሁ ቆይታ አድርገን ነበረ ጠነስትለን